ተናስተን ተመልካቾቻችን እንደምላችኋል ከኢትዮጵያ ቴሌቪዥን መዝናኛ ቻናል የቀን 7 ሰዓት የስፖርት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አብታሙ ካሴ ነኝ አብራችሁን ቆዩ። በኳታር ዶሃ በተካሄደ ዳይመንድ ሊግ ውድድር አትሌት መቅደስ አበበ በ3000 ሜትር መሰናክል ሁለተኛ ደረጃን በማያስፈጽማለች። በ800 ሜትር ሀብታም አለሙ፣ በወንዶች 1500 ሜትር ደግሞ ሳሙኤል ተፈራ ውድድሩን አራተኛ ደረጃን በመያዝ አጠናቀዋል። ደረሰ ያለው የ2013 የቤትኪንግ ኢትዮጵያ ፕሪሚየር ሊግ ትናንትና በይፋ ተጠናቋል። ኢትዮጵያ ቡናም ኢትዮጵያን ወክሎ በካፍ ኮንፌዴሬሽን ዋንጫ ይሳተፋል። ትናንት በተካሄዱ ሁለት የመጨረሻ ጨዋታዎች ኢትዮጵያ ቡና ከአዳማ ከተማ አንዳቻ ሲለያዩ፣ ሀዲያ ሆሳዕና ደግሞ ጅማ አባ ጅፋርን 3-0 በሆነ ውጤት አሸንፏል። በረከት ልጃለ enjoyed looking for 3 points from this game while Kitra as well although their season has already ended. Sisay Abraham is the የኢትዮጵያ ፕሪሚየር ሊግ 2013 የውድድር ዓመት ትላንት ባስተናገዳቸው የመጨረሻ ሳምንት ሁለት የጨዋታ መርሃ ግብሮች ፍጻሜውን አግኝቷል። የመጨረሻ ሳምንት መርሃ ግብሮቹ ሮብ ሲጀምሩ ቅዱስ ጊዮርጊስ ከወልቂጤ ከተማ ጋር አገናኝቷል። ጨዋታው በቅዱስ ጊዮርጊስ የሶስት ለሁለት አሸናፊነት የተጠናቀቀ ሲሆን በጨዋታውም ሃይደር ሸረፋ ሃትሪክ በመስራት ክለቡ በአሸናፊነት የውድድር ዓመቱን እንዲያጠናቅቅ አግዞታል። በወልቂጤ ከተማ በኩል አህመድ ሁሴን ሁለቱን ግቦች አስቆጥሯል። ከድሬዳዋ ከተማ ጋር ጨዋታቸውን ያደረጉት ሐዋሳ ከተማዎች ጨዋታውን 3-0 በሆነ ውጤት በማሸነፍ የውድድር ዓመቱን በ35 ነጥብ 6ኛ ደረጃ ሆኖ እንዲያጠናቅቁ አግዟቸዋል። ወላይታ ዲቻም ከሲዳማ ቡና ጋር በተገናኙበት ጨዋታ በ3ኛው ደቂቃ ስንታየው መንግስቱ ወላይታ ዲቻን ቀዳሚ ማድረግ ቢችልም ይገዙ ቦካለ በ24ኛውና በ61ኛው ደቂቃ ባስቆጠራቸው ሁለት ግቦች ሲዳማ ቡና ሙሉ 3 ነጥብ ማግኘት ችሏል። የ2013 የኢትዮጵያ ፕሪሚየር ሊግ አሸናፊ የሆነው ፋሲል ከነማም በዕለተ ሐሙስ በተደረገው የሊጉ የመጨረሻ ጨዋታ ሰበታ ከተማ ጋር ጨዋታቸውን ሲያደርጉ ያለምንም ግብ ተጠናቋል። ፋሲልም የውድድር ዓመቱን በ54 ነጥብ አንደኛ በመሆን ማጠናቀቁን አረጋግጧል። የ2013 የውድድር ዓመት የመዝጊያ ጨዋታ አርብ ሲከናወን ኢትዮጵያ ቡና ከአዳማ ከተማ ጋር አገናኝቷል። ጨዋታው አንዳቻ የተጠናቀቀ ሲሆን አዳማ ከተማ በ54ኛው ደቂቃ ላይ በላይ አባይነህ ባስቆጠረው ግብ መሪ ሆኖ ቢቆይም ኢትዮጵያ ቡናዎች በአበበ ጥላሁን በ90ኛው ደቂቃ ላይ በተቆጠረ ግብ ውጤት ተጋርተው እንዲወጡ አስችሏል። በሊጉ ውጤት መሰረትም ኢትዮጵያ ቡና በካሳይ አራጌ እየተመራ በ2021-22 የካፍ ኮንፌዴሬሽን ዋንጫ ተሳታፊ መሆናቸውን አረጋግጠዋል። ጅማ አባ ጅፋር የዓመቱ የመዝጊያ ጨዋታቸውን በሽንፈት አጠናቀዋል። ከረፍት መልስ ሀዲያ ሆሳዕናዎች ባስቆጠሯቸው 3 ግቦች ጨዋታው 3-0 በሆነ ውጤት ተጠናቋል። ዱላ ሙላቱ፣ እንዳላ አባይነህና ተመስገን ብርሃኑ የግቦቹ ባለቤቶች ናቸው። የ2013 ዓመተ ምህረት የኢትዮጵያ ብሔራዊ ክለቦች የቦክስ ሻምፒዮና በአዲስ አበባ ፖሊስ አጠቃላይ አሸናፊነት ተጠናቋል። በመዝጊያው ዕለት ትናንት በተካሄዱ በተለያዩ ፍልሚያዎች በወንዶች ሱራፌል አላዩ፣ ዳዊት በቀለም፣ ፍቅረ ማርያም ያደሳ፣ ካሳ ኃይሉ፣ መስፍን ብሩና ሰይፈ ከበደ ሁሉም ከአዲስ አበባ ፖሊስ አሸናፊ ሆኗል። በሴቶችም እንዲሁ አስቴር አለነና ቤተልሔም ገዛኸኝ ከአዲስ አበባ ፖሊስ ተጋጣሚዎቻቸውን ረትተዋል። አዲስ አበባ ፖሊስ በሁለቱም ጾታ የድምር አሸናፊ በመሆን የዋንጫ ተሸላሚ ሆኗል። ግንቦት 17 እስከ 20 2013 ዓመተ ምህረት በተካሄደው አራተኛ የክለቦች ሻምፒዮና በወንዶች አብርሃም አለነ ከፌደራል ማረሚያ ቤቶች ኮሚሽን፣ በሴቶች አገር የማኙ ከድሬዳዋ ከተማ ኮከብ ስፖርተኛ ሆነው ተመርጠዋል። በኮከብ አሰልጣኝነት ደግሞ ቴዎድሮስ ጥላውና ቴዎድሮስ አበበ ከአዲስ አበባ ፖሊስ ተመርጠዋል። ደሴ ከተማ የጸባይ ዋንጫ ሲሸለም ሚሊዮን ኃይሌ ኮከብ ዳኛ ሆነው መመረጣቸው ተገልጿል።